ወይኔ አልሰራልኝ እኮ የልጅ ተጣሪ ስለሆነ ይሆናል አ ስልኬን እኮ ያልኩሽ ሳሪ ደሞ ማንታ ወይ ነው በእናትሽ እናት እኮ ግራቹን ተሰበሩ እስክስ አየታሽ ነው በእኛ ክላብ ከሄድኩ 3 ቀን ሆኖ Hello Aziti. Kukusha yeni var. Ne neş? Nat sen de nat şu? Ya hangi taşta araf bulanış? Bu yeni nati. Beden bir taş şu ki? İyi mesela ya. Kalpte şöyle çok bedik gami taş şu şey. Ben kaba kaba lebi. Şu mu gittin? Yeni ne tleti matta gengi onu şey mi arayın? Beta. Benim dansa dilim bağı. Malet. Aşıcı. Gulbet simi. Mi? Ağına. Ayrılla min nat malenim tlik. በተረፈ አንተ ደህና ነህ ፍቅር? ፈጣሪ ይመስገን። አይዞህ እሺ ራስህን ጠብቅ። እሺ እሺ። እኔ ደህና ነኝ። ክላስ እንዴት ነው? አንተን ያሰብኩት መማር አቃተኝ እንዴ? እንዴት እንደደረ? በሬ ፎቶስ ቼክላለሁ። ኡ! ምንሳስ ዲምንዛ ላይ መሰለሽ? ራጅ ምንሳስ ያስፈልጋት አይቀር። ምንም ችግር የለውም እኔ ወጥ። ብርላክልህ እንዴ? አይ ፈረደብሽ እኮ። ከና ደሞ መዳይት ምግጃለ። አታስብ እኔ ያለው አለውልህ እኮ እሺ ግን ትምርትሽ ላይ ያተኩርሽ አደረ ብሩን በባንክ ልላክ እንደሱማ ይሁን ማዝቲ እና ትመጣለህ ባይሆን እሱ ይሻላል የፈለከው ብር አዘጋጅ ጠብቃለሁ አፈቅርሃለሁ እኔ ማለት እንደማትወዳቃለሁ ቻው ኦ እህቴ እንግዲህ ነገርሽ አንቺ ትምርትሽን ተማሪ እኔ እንደምንም ገዘቡን ፈልጌ ራጁንም መዳህኒቱንም ሁሉንም ነገር እናሟላለን ችግር የለውም አንቺ አታስቢ አው አስፈልጊውን መስዋዕትነት ከፍዬ ብቻ አንቺ እህቴ ሰውኝልኝ ደሞ ይታላቀው እንደምነቴ ለዚህ ጊዜ ካልሆነ ለመቼ ሊሆን ነው አይዞሽ ማልፍ ቀን የለም ሁሉም ያልፋል በቃ ቻው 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 እህቴ ቻው ማናት እቴናስ ልየሰማሽ የታሸችው ነው ያልኩት ክፍለ ሀገር ያለችው እናት እናት እድሜ ሲገፋ ያስቸግራሉ ያው እንደምታውቂው እድሜ ሲገፋ ማለት እንትን ሲከፋ ማለት ነው ቲ ሲከፋና መታሸት ምን አገናኘው እግሯን ተሰብራለች አላልኩሽ የለቀ ሳንቲም ያስፈልገኛል አጎትስ ተሻላቸው ምንም አይ አክስትስ እሷም ደህና ነች አይ ጥሩ ግን ለማንኛውም አሁን እኔ ትከሽን ጭምድ ዳርጎ ይዞኛል አራተኛ ጊዜ ሸይንቲን ባልሆነ ብልህስ እናቴ እንደው ይታሻላ ምስኪንነቱ ሳይቆጥ አይቀሩ ታዲያ ምን ችግር አለው ቀይ መስቀላ እንኳን እናት ዘመድ አዝማዶችን በየተራ ያሳከምሽ ላይ አይደል አሁንም ዘውርሽ አረ ሲውናይ ሰሜልሽ ኩሻይ ወሽኝም እሺ አይደል ባለፈው ብታይ አክስቱ ስኳራ ተነስቶ ቀይ በይ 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 እኔ ዘይበሽ ታይነት ለመስማት አልተቀበልኩም አኔ ምስከ ምትትይው ደሞ እሄ ልጅ ግን በትርፍ ጊዜ ይባላኪ ነው እንዴ እንዴት እሄንን ሁሉ በሽታ እንዲታወቀ ብዬ ነው ለነገሩ በየመንገዱ ተለጥፎ ይላል ከዛ ከምድረው ነው አለ ወረብሽም እሺ ግን ምን ቢበድሉት ነው እሄንን ሁሉ የበሽታ አይነት ለዘመድ አዝማዶቹ ያሸከማቸው አንቺ ልጅ ግን ምን አለ ከበሽታ ብዙጪ እዚህ መታከም የሚያስፈልገው ሰው ስላለ ነው አረባክሽ አንቺ እሽ መታከም የሚያስፈልግሽ ልትይኝ ነው ካፌ ነጠቅሽ ወሰጆ እንዴ አንቺም ለገንዘብ ብለሽ ከሸዋዎች ጋምጥቶቹ እንደዛ አልተባልሽ አአአ የኔ ጁሊ ያካባጃ አይቴ ጆሮ የሚያደማ ምክርና ጥያቄ ይበቃኛል ወይ ሳልነግርሽ እሷማ ለኔም ደውላኮ ስለጉሻ ስለል ሹገሮች የማጠይቀኝ ነገር የለም ጥናት ምርምር ምናምን ይያልሽ ትፈላሰፋለች እሳንታ አይትባክሽ ይልቅ አንቺ ፍገዳዶች ይላቀቅ ሮሚዮሽን አበቅ ይልቅ ቦክሽ ዳዲ ጋር ደውዬ ገንዘብ እንደሚያስፈልገኝ ንገረው እኔ ግን የሚያሳዝኑኝ አባትሽ ናቸው ኧረ ቦክሽ ሳታቂው እንዴት አሳዘነሽ ይሄው ባንቻው በኳቸው አይደል ባቃቸውማ አንቺ ደፋር ባለኪ ሄሎ ቦቢ አባቢ ትንሽ ገንዘብ አስፈልጎኝ ነበር እሺ እሺ አባቢ እሺ ወዲህ ታረጋለሁ አባቢ እሺ አመሰግናለሁ እሺ አባቢ ቻው አይገርም? ለምን ብሎ እንኳን አጠይቀኝ? አንድ ቀን ግን መጠየቃቸው አይቀርም።
ጠይቀኝም ሰበብ አላጣም። ሰበቡ ሲያልቅስ ወዴት እያመራሽ ነው ግን? ከጠባባቂ ያስፈልግሻል እያልኩሽ ነው። ድሮሳ ከሄድሽ መች ጠፋኝና ስለጠፋሽ መስሎኝ አንቺ የተወላገደው ሰምኛለሽ። ከአንገቴ ገመድ ይገባል እንጂ ከዛ ጁሳ ሽማግሌ ገባ አንሶላ አልጋፈፍም። አይገርምሽም? ለእሱ አታስቢ፣ ሰውየው ዘጭ ስለሆነ ለሁለታችሁም የሚሆን አንሶላ መግዛት ይችላል። ወይኔ ቤቢ ደወለ። ወይ የኔ ቸኮሌት እንዴት ነህ ልኝ የኔ ማል ማላታ። መች ዛሬ ማታ የትም ይመቸኛል፣ አንተንም ይመችኝ። አንተ ግን አለ አለሽ እንዴ? አንቺ ጠፋክ እኮ። ዋው እንዴት አምሮብሻል ባክሽ። አመሰግናለሁ። አሞሯ ልትበር ነው እንዴ? አይዞካ ትበርም፣ ክንፏ በእጃችን ነው። ግቢ ቢያት። እሺ ነይ ግቢ። ኖ ኖ ኖ እኔ በእግሬ መሄድ እችላለሁ። ወይ ታድለሽ፣ ለካ በእግርሽ መሄድ ትችያለሽ። ነይ ግቢ ባክሽ። እንዴ እኔ ጎሳዬ እንደሆነ አበላለሁ እንጂ አልበላም። ነይ ግቢ፣ ግቢ ቢያት። ይልቅ ፀሐዩ ከሚያቃጥልሽ ብትገቢ ይሻልሻል። ነይ ግቢ። እሺ በቃ ከኋላ እገባለሁ። እኔ መብላት አልፈልግም። እሺ አሁን እርቦኛል። ስታል ነበር አትገቆ። እንደውም እናንተ መብላት ትችላላችሁ። ምን ላድርግ? ችኮ ሆነችብኝ እኮ። አይዞሽ አታስቢ፣ ትዘገያለች እንጂ ድኩ ላይ ነበር ናት። ኩኩሶዬ። ወይ እስትንፋስ። እናት እንዴት ናቸው? እድሜ አንቺ ነሽ እድሜ ጨመርሽላል። ታውቃለህ? አውቃለሁ። እኔ እዚህ ክፋይ ማየት አትፈልጊም። ግን እኮ አሁንም ከፍተዋል። ምን ላድርግ? እሺ ምን ላድርግልህ? የእስካሁን አይበቃ? ምን ነው ፍቅር? መቼ ነው ግን? ምኑ? ከአንቺ ጋር የማወራው እያወራን አይደል እንዴ? ሁልጊዜ ህመም፣ ሁልጊዜ ችግር፣ ሁልጊዜ አደጋ ነው የማወራሽ። እኔ ግን ምን አይነት ማረባ ሰው ነኝ? ምን ችግር አለ? እኔ ሰለቸኝ አልኩ። ፍቅር ለአንቺ አይገባም ይሄ ሁልጊዜ ሩሩ። አይዞ እስከ መጨረሻው አለው። እስከ መቼ ፍቅር? እናቴ ነው። ወይኔ በእናት ላናት። አይሆንማ። ይኸውልሽ እኔ እና አንቺ ተነጋግረን እናቴ ሁሉ ነገር ስለ አንቺ ነግራት በጣም ወዳሻለች። የሚሆነው ግን የሚመሰለሽ በወጉ በማረጉ ቤት ውስጥ የማስተዋወቅሽ። እሺ እሺ ካልክ። እሺ የኔ ማር። ሄሎ ማሚ። ዛሬ ደግሞ ሹገር የሚለው ከፊት ቀረ። እንዴት ነሽ? ኮሌጅ ስለምትማረው ትላናግር ነው የደወልኩልህ። ምን ክፍያውን ካልከፈልሽ ትባሪያለሽ ተብላለች። ይሄን ነገር ስንቴ ነው የምትነግረኝ? እሺ በቃ ለማንኛውም አታስቢ። አንቺ የሚከፍልልህ አገኘ እንዴ? አረ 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 አገኘ። ምን ያንተ ባትባል። ለማንኛውም የተለመደው ቦታ እንገናኝና ገንዘቡን ሰጣለሁ። ነፍስ እኮ ነሽ። እንዴው ምን አባት ይላልክሽ? አንተ ብቻ በደንብ አገልግለኝ እንጂ ስለ ገንዘቡ ሐሳብ አይግባ። እሺ እሺ። ይኸውልሽ እማዬ መከራችን በዛ አይደል? አዎ እኔማ ሁልጊዜ አስቲ የማስቸገር ሆነብኝ እንጂ የማያልፍ የለም፣ ሁሉም ያልፋል። አዎ አዎ እሷ ጋር ነኝ። እንዳልሽው በደንብ ይሻልሽና እንደምንም አንድ ዶሮ ሰርተሽ መጋበዝ አቅትሽ። እሺ እናቴ አይዞሽ፣ የማያልፍ የለም፣ ሁሉም ያልፋል። እሺ ሁሉም ያልፋል። እሺ እናቴ ሰላም ሁኚልኝ። ደህና እሺ እሺ። እኔም እወድሻለሁ። እሺ እናት ቻው። የት ክፍያ ስንት ነው? እምቢ አልነግርሽም። እንዴ ኩኩሽ አለ ምን? ቆይ ከኔ ሌላ የሚቀርብ ሰው አለ? በዛብኛ ውለታሽ ከምሸከመው በላይ ሆነብኝ። ቆይ በእኔ ጠማማድል የተነሳ አንቺ ስለምን ትሰቃያለሽ? እንዴ ኩኩሽ አለ ምንድን ነው እንደዚህ የምትለው? እኔ መቼ አስቸገርከኝ አልኩ? ኩኩሽዬ እኔ እኮ በጣም ነው የምወድህ።
Hello. Hey, no, you mean one. Business. And they do better of Lonya and Messala. Name in the zoo. Tadi Alaman, get down in the Lamashashle and Ganany. You much in yell. Tagal? Take a young she walk on. Aukalo. Men no. Men so chicko little tongue. Sabalina. Domina walks. Askus? Bell, bell. Begs, I've said the bell in Lamashashle and Ganany. Bye. Batini must have been many a messer at Cambatri Dagging your message. Conjo Bahalan Nagaron of Kari Honich Lafaker and Mittimach Astro Shalonishi Vaishichao, double shallow. Man, not yet, Eligenich. Sentinel Managrisha, the Jebet. A quiet to not him with a bat. Aukashatal. Any, you blind? Mumu. How far? And day, lemon. You're not in what you can miss any milk or not. And you. I could deal, Lamatan and Natalo. A suit or some. Huh? While I let me know you to numb to master a walking. In an answer, take me shall a branch. Hurk. While I do let the girl out to Aunt Talavalo. You my own. And though you can hold them again, lemon baby at him. To feel if you do Gashi and me let it a maranium today. Hello, hello. Gashi, baby. Gashi baby Ibrabi. And you know, Gashi Saifu. Dear Gashi, Albus, a manchurich? As you gashi ya. Yevas, Homat. Machano gun. Menu. I bet us have you Gashamagalia Milukuno. Huh? Shamagalia Miluku. Shamagalia Milaco. Sota Merto. Sota Legitonoshi. Here, Chana Ganagar. I'll also shamganara. Anchi? But I'm a member of B2K. What did you? But I'm. You get him in Tarik and discussed those characters come to you. I love you. Now, net? Tamo comigan, Sliaga when you tell you. Lunch, I kept him to me. Hara, ask the show, any hand in smuggly saga? Best mom. Tamo cosimi, born without Magabas mallet? Get a linda Magabas, we him dagmo gramma gavat. Wee wee. Oh, face look wee. I'm shunji. I dug my box. Dee? Could you tell me to come on the pistol? What's it? Bans met the gaga. Hello. Yes, Nash. Middle-lay. Many years, Sarah. Mena? Middle-lay, Menum Taisar, Manu, right? In Felicity Nash, the Shaw Lemon, the collection again. That's Nayko. And now it's Evitunis. Quanchi, Benny Nuru, no Lulin, did nothing to tell you. She was a Kayakanash. Many years, Sarah. Miluiti? Salute Lane, she? I will call you later. Bye bye. Back on she lets it little kittery. I'll add to crash my little noidal. Sister Connich. But tight yagio? Beg and sent his authority yagi, Arbelisha. Guarding Yashmanina to Indiana Feligo. But tag Arbelina? Miss Kinaf got a lot of bed. Has she? Sugar Mimi. You look in each uncle. Tam was Arimanta, Mamma. To quay college figatablo? Eskis? Rashi was called back asilo with a college gaba? Soon goes at the choker flat than aqua. Aun ich enne kan yond mono. Yes am mamono? Yitasero no inji. Aun demo setet bilo deser bet geba. Are izi li semedus malay betna mal semabet yit lihid? Indi ara gezo? Ej. Le negeru 5000 bir wastebloal. Enna lisaju na? Min amaraj alli. Koy gin. Abatish gin birun sarto aidellem indi miyametut. Enna kit yemetwal. Enna alba sar. Charsho? Kejemmerku tay bekash? Bakshini ichenneqen yon abab indit indemasalmeno na. Mallet. While Lefo guns of Stacy Locus a cotton. A garmish? That arm. Scrap yadarago. Borgan music. Abablo. A yach awo to lima crucigaba. Cherash macotas. The farnacha. That arm. Casibohola guns of ye coat of statacami. I lay him a silish. Tadiam chigrello. Anchin baby shin, which I ten caught a bug maletana. Menonchukushant under shashu. Yilk ababitlantana, who lugans of satu. Betty comes to take a mini langa and get your watch in bed and babala cachon and be no milch. And he? And be? Ao, and be. Oh my gosh. Quick and dull for billings? Is she where the milish fetish and meles? Mono shimily. Go sigh. Go sish. That's our shoe. I rescue to go. Yelikana said it's a marriage. So you back at a matching a later while it was no. Ganzabun mother shed. You know? And I'm not gonna meet him. So I made her go no. You only tell you, yes, Matti, you crush myself, Fuko. Buy one lunch, and there's a limited surface if you let cook some Arifagatamina. A shock of eggs. And it like it, chiller.
እኔ እንጃ ብቻ ፈራው። እንግዲህ ኩኩሻ ማጣት የምትፈልጊ ከሆነ ምርጫው ያንቺ ነው። ለምን አጣዋለሁ? ልታጪ ስለምትጪ። አይገርምሽም? ኩኩሻንማ በጣም አላጣውም። ኤቲኤሙ ካለ ገንዘብ ከሰራልሽ ሞክሪው። እንግዲህ ማን ነው ኩኩሻ ነው ኤቲኤም? ያም ተንቀሳቃሽ ነው እንዴ? ቆይ ስሚኝማ፣ ገንዘብ ካላገኘው ሊጣላኝ ይችላል? አታስቢ፣ ስለምታገኝ አይጣላሽ። ለደውልለት። ግን እንዴት ብዬ ነው ከኩኩሻ ሌላ ገላ ማቅፈው? በማህበር ልበልሽ ወይስ በፓርቲ? እሱን ምን ይልንገርሽ ደሞ ለማቀፍ። ይልቅ ልደውል። ፋ እሺ፣ በቃ ደውይ። ጎበስ፣ አሁን አደግሽ። ግን ቢቀርብኝስ? አታስቢ፣ ሰውየው ልጅ እግር እንጂ ልጅ አይወድም። ዮራ፣ ምን አላልኩሽም እኮ። ሄይ፣ በደንብ አስቢ። ከቀረብሽ ኩኩሻ ጥሩ ነው የሚቀርብሽ። እሺ፣ በቃ ደውይ። የኔ ሸዋ ማርክ ሆነ ና ተጥይብ። ጠጅ ነው ከንፈርሽ ነው እንጂ ምን ነው? ዛሬው ነው ልጨርሰዋል። ለነገ ከመጥ ይያልሽ ነው? ያው ማንንም እንዳይነካብክ ክድን አድርጌ ነው። ሄሎ ማልበል። አንተ ሰውዬ ሰርክ ማልበል ነው የሚያውቁ? ማልበል ዲወገሙት ማሚቱ ነኝ ዲያምን ይላሉ። ማሚቱ አላወኩሽም። ስሙ እንዲያውም ስማ ድንጋይ እኮ አይደለም አንስቼ የሰጠው፣ ድንግልና ነው። የምን ድንጋይ ነው? ድንጋይ ትላለች እንዴ? ይዝጋ ይዝጋ ረገኝ። ምን ትን ያደረኩ? ምራቃቸውን ያወጡ አገኘው በየሰል ወጣው ዘለ። ማን ደሞ ማሚቱ? ድንጋይ ተሸካሚቱ ሁን ድንጋይ ፈላይቱ ሁን እኔ አላወኳት። ድንጋይ በል መንገድ ሳይዘጋጋ ነው ወደ ቤት ልሂድ። ባይ ባይ። አንቺ እያየሽ ነው አይደል? ካርካውን እዚህ ጋር ገትሮልሻል። ቀድሞ እንደርሷል። ወይኔ ግን ፈራው። እዚህ ድረስ ከመጣሽ በኋላ ፈራው ታያለሽ። እኔ እንጃ ግን እኮ ያስፈራል። አንድ ጊዜ እስክገቢበት ነው ስለምጃለሽ። ከዚህ በኋላም ቀጥላለሁ እንዴ? እንግዲህ የሮሚዮስ ዘመድ አዝማሮች መታመማቸውና መታሰራቸውን እስካላቆሙ ድረስ አይቀርልሽም። እሺ፣ ምን አማራጭ አለኝ? ወይኔ ኩኩሻ፣ ግን ምን ያክል በውድ ነው እንደዚህ መስዋዕትነት የምከፍልልህ? በይ ለለቅሶ በኋላ ትደርሻለሽ። ነይ አሁን እንግባ እናስጠብቀው። እባክሽ እንደውም አይገባም እንዴ? አይ ምን ነሽ ነው ችግር አለ እንዴ? ምን መሰለሽ ሚላን፣ ዝበይ ዝበይ። ደሞ አፋን ላይ ብለሽ ልታወሪ ነው እንዴ? ኮርማው ላግባ እንጂ መቼም እዚህ መጣፋ። ወይኔ ሰይፉ፣ ማን እንዴ? አሴቴ ኩኩሻ፣ ምን ልሰራሽ ነው እዚህ? አባ እህቴ፣ አፈርኩብሽ በጓደኛ ግፊት በገንዘብ በሱስና በተለያዩ አስገዳጅ ሁኔታዎች የሚፈጸም ልቅ የሆነ የግብረ ስጋ ግንኙነት ኢትዮጵያዊነት ነውር ብሎ ያስቀመጠውን ድንበር እየተሻገረ ባህል፣ ወግ፣ ማንነት ፈርሶ ሀገሬ ታማለች። እንደ ማህበራዊ ሳይንስ ተማሪነቴ ለጥናቴ ዳታ ለማሰባሰብ የተለየ ድካምና በጀት ሳያስፈልገኝ ይኸው በቤተሰብና በጓደኛሞች ዙሪያ ያለው በአርቲፊሻል ጥቅም የታጀበ ልቅ የሆነ ጾታዊ ግንኙነት ምን ያህል ትውልድ እንደሚያሳጣን ይኸው ማሳያ ነው። ምን አይነት ውርደት ላይ ነው